እንዴት አደረራችሁ በድጋሚ? ዛሬ እንግዲህ ተገናኘነው ዓለም አቀፍ ጥማጥባት ሳምንትን ምክንያት በማድረግ ነው። ምናልባት በጣም ብዙ ሰዎች ስለ ጥማጥባት ማውራት አለብን ወይ የሚል ጥያቄ ሁሉ ሊያነሱ ይችላሉ። ነገር ግን በጣም ብዙ ምናያቸው ነገሮች ስላሉ ቀድሞ መደረግ ያለባቸው ጥንቃቄዎች አሉ ብለን ስለምናምን ነው። በየአመቱ ከሐምሌ 25 እስከ ነሐሴ 2 ድረስ ዓለም አቀፍ ጥማጥባት ሳምንትን በፈረንጆቹ ከኦገስት 1 እስከ 7 ድረስ ነው የሚያከብሩት። እሱም ምክንያት በማድረግ በየአመቱ እንደዚህ አይነት ፕሮግራሞችን እያዘጋጀን በተለይ ደግሞ ጋዜጠኞች እንዲገኙ የምንፈልገውና እንደዚህ አይነት ጋዜጣዊ መግለጫ የምናዘጋጅበት ምክንያት በቀላሉ መድረስ የምንችለው ቦታ ላይ ልንደርስ የምንችለው በእናንተ እንደሆነ ስለምናምን ነው። የጡት ማጥባት የእናቶች ጉዳይ ወይ ደግሞ የሴቶች ጉዳይ ነገር ብቻ ሳይሆን ሀገራዊ ጉዳይ መሆኑንም አጽንኦት ለመስጠትና እናንተን በምትሰሯቸው ፕሮግራሞች ሁሉ ስለዚህ ጉዳይ እንድታስቡ እንድትነጋገሩበት መወያያ ርዕሰ ጉዳይም እንድታደርጉት ጭምር ነው። ህጻናት በእንክብካቤ ካላደጉ፣ ጤናማ ሆነው ካላደጉ ሀገር ወደምትፈልገው አቅጣጫ ወይ ደግሞ ወደምትፈልገው እድገት ላይ ትደርሳለች ብለን አናምንም። የጡት ማጥባት የእናቶች ጉዳይ ቅድም እንዳልኳችሁ ሴቶች ጉዳይ ብቻ ሳይሆን ሀገራዊ ጉዳይ ነው ብለን ስለምናምን ነው ዛሬ ይህን ፕሮግራም ያዘጋጀ ነው። እዚህ ስለመጣችሁ፣ ሰዓታችሁን አክብራችሁ ስለተገኛችሁ እጅግ አድርገን ነው የምናመሰግነው። ከጎኔ በጣም ትልልቅ ባለሙያዎች አሉ። ከእናቶች ጤና ከህጻናት ጤና ጋር የተያያዘ ስራ የሚሰሩ ናቸው። ከጎኔ ዶክተር አባተ አሉ፣ አቶ ዳዊት እና ኤልሳቤት። ሶስቱም ራሳቸውን እያስተዋወቁ ዛሬ ስለተገናኘንበት ርዕሰ ጉዳይ ባሉበት ሙያ ከሱ ጋር አያይዘው የጡት ማጥባትን ጥቅምና ሌሎች ጉዳዮች ተያያዥ ጉዳዮችን ያነሱላቸዋል። እንድትከታተሉ ጋብዛችኋለሁ። እኔ ሮዝ መስቲካ ነው የሚባለው። የዚህ ፕሮግራም አዘጋጅ ምቾት መልቲሚዲያ ይባላል። ምቾት መልቲሚዲያ በጣም ብዙ ስራዎች ነው የሚሰራው። በጣም በዋነኛነት ሚዲያውን በመጠቀም የእናቶችና የህፃናት ጤና ከዛ ደግሞ የቤተሰብ ሁለንተናዊ እድገት ላይ ነው የሚሰራው እና ይሄ አንዱ የስራው አካል ነው። እኔም በጣም በብዙ አመታት ምናልባት ጥቂቶቻችሁ ልታቁን ትችላላችሁ። ተጨማሪ የወሊድ ፈቃድ ለእናቶች በሚል ዘመቻ አንድ 8 ዓመት የሚሆን እንቅስቃሴ አድርጌያለሁ። ይሄ ከወሊድ ዘመቻው የተወለደ የዓለም አቀፍ የጡት ማጥባት ሳምንትን የምናከብርበት ፕሮግራም ነው እና እኔም አብሬያችሁ ቆያለሁ። ትንሽ ገለጻ ከተደረገ በኋላ ከባለሙያዎቹ ጥያቄዎች ካሏችሁ ጥያቄዎቻችሁን ታቀርባላችሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። እናመሰግናለሁ። አመሰግናለሁ። ዶክተር አባተ ሽድመር እባላለሁ። የህፃናት ስፔሻሊስት ነኝ። እንዲሁም የህፃናት የጽኑ ህሙማንና የሳምባ እና የመተንፈሻ አካላት ሰብ ስፔሻሊስት ነኝ። ያው የህፃናት ሐኪም እንደመሆኔ በትንሹ ጡት ማጥባት የህፃናት ጤና ላይ በአጠቃላይም ከልጅነት እስከ እውቀት እስከ እድገታቸው ድረስ የሚኖረውን አጠር ያለ ጥቅም በተወሰነ ባነሳ ደስ ይለኛል። የእናት ጡት ወተት ለልጆች የማይተካ ፋይዳ ያለው ስጦታ ነው፣ የተፈጥሮ ስጦታ ነው። የእናት ጡት የማጥባት ጥቅምን በሶስት መክፈል እንችላለን። ጠበብ አለ። አንደኛው ለህፃኑ ወይም ለልጆች የሚሰጠው ጥቅም ነው። ሁለተኛው ለእናቶች ጤንነት የሚያደርገውን አስተዋጽኦ ነው። በሶስተኛ ደረጃ ደግሞ እንደ ሀገር ወይም እንደ ማህበረሰብ እና ኢኮኖሚ ላይ የሚያመጣውን አስተዋጽኦ ሰፋ አድርጎ ማየት ይቻላል። በመጀመሪያ ደረጃ የእናት ጡት የማጥባትን ጥቅም ለህፃናቱ ወይም ለልጆች የሚሰጠውን ጥቅም ስንመለከት የእናት ጡት ወተት በትክክል በተገቢው መጠን ተቀናብሮ በተፈጥሮ የሚገኝ የተመጣጠነ እና በትክክል የህፃናቱን ፍላጎት በየእድሜ ደረጃቸው ከተወለዱ ጀምሮ እስከ 6 ወር ሙሉ በሙሉ ሌላ ተጨማሪ ነገር ሳያስፈልግ የሚያሟላ በጣም ግሩም የሆነ ስጦታ ነው። በተጨማሪም የእናት ጡት ወተት ለህፃናቱ በሽታን በመከላከል ኢንፌክሽንን በመከላከል ከፍተኛ አስተዋጽኦ አለው። በውስጡ አንቲቦዲ ወይም በሽታ የመከላከያ ንጥረ ነገሮችን ስለሚይዝ አዲስ እንደተወለዱ ህፃናት የእናት ጡት ወተት በሚጠቡበት ጊዜ ለተለያዩ ኢንፌክሽኖች፣ ለጆሮ ኢንፌክሽን፣ ለአንጀት ኢንፌክሽን፣ ለመተንፈሻ አካል ኢንፌክሽን እና ሌሎችም ኢንፌክሽኖችን በመከላከል ከፍተኛ አስተዋጽኦ ያደርጋል። ደስ የሚለው ነገር ይሄኛው ኢንፌክሽን የመከላከል አቅሙ ለመጀመሪያዎቹ ጥቂት ወራት ብቻ የሚቆይ አይደለም። ለረጅም ጊዜ ኢንፌክሽንን በመከላከል ኢንፌክሽንን በማስወገድ ጤናማ ልጆች እንዲሆኑ፣ ጤናማ እድገት እንዲኖራቸው አስተዋጽኦ ያደርጋል። ከዚሁ ጋር በተያያዘ ኢንፌክሽን ብቻ አይደለም የእናት ጡት ወተት የሚከላከለው፣ ሌሎች በሽታዎችንም በመከላከል የታወቀ ነው። ለምሳሌ አለርጂ እንደ አስም፣
አፍንጫ አለርጂ የምግብ አለርጂ እና ሌሎች አለርጂዎች በአጠቃላይ በከፍተኛ ደረጃ እንዲቀንሱ ያደርጋል። አለርጂ እንግዲህ በልጅነት ቢጀምርም በአዋቂነት የሚቀጥልና የእድሜ ልክ ችግር ሊሆን የሚችል በሽታ ነው። ይሄንን ግን እናት ወተት በከፍተኛ ደረጃ ይቀንሳል። ሌሎች እንደ ካንሰር ለምሳሌ የልጆች የደም ካንሰር፣ ሌሎች አይነት ካንሰሮችን አላግባብ ክብደት የማግኘት ወይም ውፍረት እና ሌሎች የልብ ህመም፣ የስኳር ህመም የመሳሰሉትን ሁሉ አይነት አንድም አይነት ሁለትንም የስኳር አይነት በሽታዎችን ሁሉ መከላከል የሚችል ነው። እንግዲህ አንድ ልጅ የስኳር ታማሚ ከሆነ ህፃን እያለ ብቻ ታሞ በኋላ የሚድነው ነገር አይደለም። የልብ ታማሚ ቢሆን እንደዛው፣ ውፍረት ችግር ቢኖር እንደዛው። እነዚህ ተያይዘው የሚመጡ ነገሮች ናቸው። ግን በልጅነቱ ጡት በመጥባቱ ምክንያት እነዚህ በሽታዎች በከፍተኛ ደረጃ ስለሚቀንሱ ጤናማ ህይወት እንዲኖር እስከ አዋቂነቱ ድረስ ህይወቱን ሙሉ እነዚህ ነገሮች በከፍተኛ ደረጃ እንዲቀንሱ አስተዋጽኦ ያደርጋል። በተጨማሪም የአእምሮንና የነርቮቻችንን እድገት ስንመለከት በኢንተሊጀንስ ወይም የአእምሮ የማሰብ የመማር የመመራመር አቅምን ስናይ ጡት የጠቡና ያልጠቡ ልጆችን ስናነጻጽር ጡት ጠብተው ያደጉ ልጆች ከፍተኛ የሆነ የማሰብ የመመራመር እና ጥሩ የሆነ የስነ አእምሮ ጤንነትና ብቃት የተሻለ የሚኖራቸው ስለሆነ ለሀገር እድገትም ከፍተኛ አስተዋጽኦ የሚያደርግ በትምህርት በአስተሳሰብ የተስተካከለና የተሻለ ውጤት እንዲያመጡ ከፍተኛ አስተዋጽኦ ያደርጋል። በአጭሩ እነዚህ ህጻናት ላይ የሚኖረው ጥቅም ነው። ህጻናት ላይ ስንል ጥቅሙ በህጻንነት እድሜያቸው ብቻ የተወሰነ ሳይሆን እድሜ ልካቸውን የሚከተላቸው መሆኑን በዚሁ ማስተዋል እንችላለን። በሁለተኛ ደረጃ ለእናቶች የሚሰጠውን ጥቅም ስንመለከት እናቶች የተመጣጠነ የክብደት መቀነስ እንዲኖራቸው፣ ማህፀናቸው ቶሎ ወደ ቦታው እንዲመለስ፣ በእርግዝና ጊዜ በተለያዩ ምክንያቶች ከፍተኛ የሆነ መጠኑ የመጨመር ነገር ስለሚኖር ማህፀን ያው ልጁን ለመንከባከብ እና ለማሳደግ በኋላ ላይ ቶሎ ወደ ቦታው እንዲመለስ፣ ክብደታቸው እንዲስተካከል ከፍተኛ ጥቅም ይኖረዋል። ጡት ማጥባት ሌላ በሽታዎችን በመከላከል ለእናትየዋ የተለያዩ በሽታዎችን እንደ ካንሰር፣ የልብ ህመም፣ ግፊት፣ ስኳር የመሳሰሉትን በሽታዎች በደንብ የመከላከልና ተጋላጭነትን በደንብ የመቀነስ ችሎታ አለው ጡት ማጥባት። ከዛ ውጪ እናቶች ከወለዱ በኋላ አንዳንድ ጊዜ ድህረ ወሊድ የስነ ልቦና ችግሮች እንደ ድብርትና የመሳሰሉት ነገሮች ሊከሰቱ ይችላሉ። ጡት የምታጠባ እናት እነዚህ ነገሮችን ብዙ ጊዜ አይከሰቱባትም። የተሻለ ጤናማ ሆነ ልጇን የመንከባከብ እድል ይኖራታል ጡት የምታጠባ እናት። እና ሌላ መጨረሻ ላይ ልናነሳው የምንችለው በአጠቃላይ በእናትና በልጅ መካከል የሚኖረውን ግንኙነት ወይም ቦንድ ወይም አታችመንት የምንለውን በከፍተኛ ደረጃ በመጨመር በፍቅርና በእንክብካቤ ልጇን ታሳድግ፣ የተሻለ ተግባቦት እንዲኖራቸው እናትና ልጅ የተሻለ ግንኙነት እንዲኖራቸው ከፍተኛ አስተዋጽኦ ያደርጋል። በሶስተኛ ደረጃ የኢኮኖሚና የማህበራዊ ወይም አገር አቀፍ ወይም ደግሞ ማህበረሰባዊ ጥቅሙን ስንመለከት እኛ ሀገር የተሰራ ትልቅ ጥናት ባይኖርም አሜሪካን ሀገር ለምሳሌ በቅርቡ የተሰራ ጥናት 90% እናቶች ጡት ቢያጠቡ እስከ 6 ወር ይሄ ጡት የማጥባትን ፎርሙላ ባለመጠቀም ጡት የማጥባትን ቀጥተኛ የሆነ ኢኮኖሚያዊ ጥቅም ብቻ ብንወስደው በየአመቱ $13 ቢሊዮን ማትረፍ ይቻላል። ይሄ ወደኛም ሀገር ብንመጣ ተቀራራቢ ወይም ተመሳሳይ ውጤት እንደሚኖረው መጠበቅ እንችላለን። ይሄ እንደውም ልጆቹ ጤናማ ሆነው ስለሚያድጉ ልጆች ለማሳከም፣ ልጆች ለመንከባከብ እና ደግሞ በኋላም ጡት ባለማጥባት ምክንያት የሚመጡትን በሽታዎች ተጨማሪ አስተዋጽኦ ሳናካትት ነው በቀጥታ ከፎርሙላ እና ተያያዥ ነገሮች ጋር ብቻ ያለውን በመውሰድ እዚህ ጤናማ ሆነው ስለሚያድጉ የሚቀንሰውን ኮስት ቤተሰብ ስራ ባለማጣት፣ ከስራ ባለመቅረት እና ሌሎች ነገሮችን ኢንዳይሬክት ወይም ተዘዋዋሪ ወይም ቀጥተኛ ያልሆኑትን ዋጋዎች ብንጨምርበት በጣም ብዙ ጥቅም ይኖረዋል ማለት ነው፣ ኢኮኖሚካል አስፔክቱን ብንመለከት ነው። ስለዚህ በአጠቃላይ ጡት ማጥባት ለህፃኑ፣ ለእናት፣ ለቤተሰብ፣ ለሀገር በከፍተኛ ደረጃ አስተዋጽኦ የሚያደርግ አገልግሎት ወይም ተግባር ነው። ከዚህ ጋር በተያያዘ እንግዲህ ጡት ጠብተው የሚያድጉ ልጆች ጤናማ ሆነው የተስተካከለ አመለካከትና ጤና ኖሯቸው ስለሚያድጉ
ለሀገር ግንባታ ለሀገር እድገት ከፍተኛ አስተዋጽኦ እንደሚያደርግ በዚህ መገዘብ እንችላለን። እስካሁን ያነሳናቸው አንድ ማለት እንፈልገው ከማጠቃላይ በፊት እነዚህ ጥቅሞች ፎርሙላ ከሚወስዱ ልጆች ተጨማሪ የሆኑትን ያነሳል። የእናቱ ተወተት ፎርሙላ ጠብቶ የሚያድግ ልጅ የሚያገኘውን ሁሉንም ጥቅም ያገኛል። የተመጣጠነ ነው፣ የተስተካከለ ነው። እነዚህ ያነሳናቸው ጥቅሞች ግን በፎርሙላ ወይም በእናቱ ሳይወስዱ የሚያድጉ ልጆች የሚያገኙትን ጥቅም በሙሉ ይዘን እነዚህ ተጨማሪዎች ናቸው። እጅግ በጣም ከፍተኛ ጥቅም ቢሆንም በሌላ መልኩ ሊገኙ የማይችሉ ጥቅሞች ናቸው ማለት ነው። አመሰግናለሁ። በጣም እናመሰግናለን ዶክተር። እንግዲህ ከሌሎች ሁለቱ ባለሙያዎች ደግሞ ከጳውሎስ ሜዲካል ኮሌጅ ነው የመጡት። ጡት ማጥባት ይህን ያህል ጥቅም አለው፣ ነገር ግን ደግሞ ስራ ላይ ያሉ እናቶች ይህን የመሰለ ጥቅም ልጆቻቸው እንዳያገኙ የሚሆኑባቸው ሁኔታዎች አሉ እና ከእናቶቹ ጋር ስራቸው ራሱ በየቀኑ ስለሚያገናኛቸው በቅርበት በጣም ብዙዎቹን ነገሮች ናቸው የሚመለከቱት እና ጡት ማጥባትና በስራ ላይ ያሉ እናቶች የሚገጥማቸውን ችግርና ተያያዥ ነገሮች ደግሞ ዳዊትና ወይዘር ኤልሳቤት ተራ በተራ ይገልጽልናል። እናመሰግናለን። አመሰግናለሁ። ጡት ማጥባት ለእናቶችም ሆነ ለልጆች እንዲሁም ለማህበረሰቡ ያለውን ጥቅምና አገልግሎት ያው እንግዲህ ዶክተር በሚገባ ገልጾታል ብዬ አስባለሁ። ያው ከዚህ በላይ መጨመር ትንሽ ያው ይከብዳል። ነገር ግን እንደ አጠቃላይ በምናይበት ጊዜ ያው ጡት ማጥባት በተፈጥሮ የተሰጠ ለሰው ልጆች የተሰጠ አንድ መልካም ስጦታ እንደሆነ ነው የምናስበው። ያም ማለት ያው የተገለጸው ነው ብዙ እጅግ በዛም ብዙ ጥቅሞች አሉት። በዛ ላይ ደግሞ በቀላሉ የሚገኝና ለእናቶችም ለህፃናትም እጅግ ቁጥርን የማንጨርሳቸው ነው ጥቅሞች የሚሰጥ ነገር ነው። ነገር ግን አሁን በእኛ በስራም ቦታ ላይ እንዲሁም ደግሞ በማህበረሰቡ የምናስተውላቸው ነገሮች አሉ። እነዚህ የተጠቀሱ ጥቅሞች እንዳሉ ነው ሰዎች ከግንዛቤ ጥረትም ሊሆን ይችላል፣ እንዲሁም በሀገር አቀፍ ደረጃ ካለው የፖሊሲ ችግር ሊሆን ይችላል፣ እንዲሁም ደግሞ ስቴክሆልደርስ የምንላቸው በሚኒስትር ደረጃ ያሉ መስሪያ ቤቶች፣ ሆስፒታሎች፣ እንዲሁም የጤና ባለሙያዎች፣ ኤንጂኦዎች፣ ሚዲያዎችም ጭምር የሚካተቱበት ሰፊ ነገር ስለሆነ እያንዳንዳቸው የራሳቸውን አስተዋጽኦ ማድረግ ይጠበቅባቸዋል። ነገር ግን ያ ባለመደረጉ ምክንያት አሁን ላይ ዘርፈ ብዙ ችግሮችን እየተመለከትን እንገኛለን እኛ እንደ ባለሙያ ማለት ነው። ያም ማለት አንድ እናት የሚሰጣት እረፍት ይታወቃል። በሀገር አቀፍ ደረጃ በወጣው ፖሊሲ መሰረት ከወሊድ በፊት አንድ ወር፣ ከወሊድ በኋላ ደግሞ ሶስት ወር የሚል ነው በእኛ ሀገር ፕራክቲስ እየተደረገ ያለው። ነገር ግን ይሄ ኤክስክሉሲቭ ብረስት ፊዲንግ የሚለውን መስፈርት ለማሟላት በቂ አይደለም። ያ ማለት አንድ እናት ኤክስክሉሲቭሊ ብረስት ፊዲንግ ነው ወይም ደግሞ በአማርኛ ቀጣይነት ያለው የጡት ማጥባት የሚለው ዴፊኒሽናሊ ስናየው እስከ ስድስት ወር አንድ እናት ከወለደች ጀምሮ እስከ ስድስት ወር ጡት ማጥባት ይኖርባታል ማለት ነው። ይህንን ለማድረግ ይሄ የኛ ሀገር ፖሊሲ ወይም ለእናቶች የሚሰጠው ፍቃድ በቂ አይደለም። ያ ማለት እነዚህ የገለጽናቸውን ያክል ጥቅሞች ለእናቶችም ለህፃናትም እንዲሁም ደግሞ ለማህበረሰቡ እያጎደልን ነው ማለት ነው በተዘዋዋሪ። ስለዚህ አሁን ላይ እኛ ልንናገር ወይም ደግሞ እዚህ ፕሮግራም ላይ በመቅረባችን ልናደርግ የምንችለው ነገር ያው ሪኮመንዴሽን መስጠት ነው። ምክንያቱም ከሙያ ከምናገኛቸው ከምናያቸው ነገሮች እንዲሁም ደግሞ በስራ ቦታችን ላይ ከሚያጋጥሙ ነገሮች አንጻር ተነስተን ያው ሪኮመንዴሽን መስጠት እንችላለን ማለት ነው። ስለዚህ በሀገር አቀፍ ደረጃ ፖሊሲ አውጪ አካላቶች ወይም ደግሞ ኃላፊነት ያለባቸው አካላት በሙሉ ያው ይህንን ነገር ከግምት ውስጥ በማስገባት ለእናቶች የሚሰጠው ፍቃድ ቢጨመር እና እነዚህ ህጻናት ተገቢውን የሆነ ምግብ ይህን የተጠቀሱትን አይነት ነገሮችን ጥቅሞችን ማግኘት ቢኖርባቸው ብለን እናምናለን። ያ ማለት አሁን በሀገራችን ላይ የምናየው ብዙ ነገር አለ እና አንድ እናት ልጇን ለቤት ውስጥ እስከ ስድስት ወር ማጥባት እያለባት ከዛ በፊት ቀድማ ነው አንዳንድ መስሪያ ቤቶች ላይ ችግር ሊኖር ይችላላቸው ያለን በምትሄድበት ጊዜ እውነት ለመናገር ለምን አይነት ሰው ነው ኃላፊነት ስትታ የምትሄደው? ምክንያቱም እስከ ስድስት ወር ያለው ጊዜ ሞር ኦፍ ህጻናት በጣም ክትትል የሚያስፈልጋቸው በቂ ምግብ ማግኘት ያለባቸው በህይወታቸው ላይ እስከ እድሜ ፍጻሜያቸው ድረስ የሚቆዩ ለውጦች የሚከሰቱበት ጊዜ ነው እና በዛ ሰዓት ላይ ለማን ነው ትታስ የምትሄደው? ምክንያቱም ፕሮፌሽናል የሆኑ ኬርጊቨርስ አይደለም በቤት ውስጥ ያሉት እና ለሰራተኛ ሞር ፕሮባብሊ ሜቢ ለቤተሰብ ነው ተትቶ የሚካሄደው እና ከጡት ማጥባቱ በተጨማሪ ለልጆች የሚያስፈልገውን በቂ እንክብካቤ ለመስጠት አይቻልም ማለት ነው። ያ ደግሞ ዘላቂ የሆነ በልጆቹ ላይ የተጠቀሱት የአስማ ሊሆን ይችላል፣ ኦቤሲቲ፣ ታይፕ ዋን ዲም አይነት እንደዚህ አይነት በሽታዎች ሊከሰቱ ይችላሉ ህጻናቱ ላይ እናቶችም ላይ ዲፕሬሽን፣ ኦቤሲቲ፣ ለታይፕ ቱ ዳያቤቲክ ሜልተስ፣ ሃይፐርቴንሽን እንደዚህ አይነት ነገሮች ሊከሰቱ ይችላሉ ማለት ነው። ይሄ ደግሞ እንደ ሀገር
በጤናው በጤናቸው ላይ አንድ እናት ጤናማ አይደለችም ልጆችም ጤናማ አይደሉም ማለት በሀገር ላይ ቀጥተኛ ተጽዕኖ ያሳድራል ማለት ነው። ስለዚህ ኃላፊነት ያለባቸው ሰዎች በዚህ ላይ ቢያስቡበት መልካም ነው ያስባለሁ። በግል ሌላ ልታገር የሚችለው ነገር ያው ይህ ነገር ማልቲ ሴክተራል ነው። አንድ ቦታ ላይ ሊተው የሚችል ነገር ብቻ ነው። መንግስትም ኤንጂኦ ድርጅቶችም ማለት ከመንግስት ውጭ ያሉ ድርጅቶችም መስሪያ ቤቶችም የጤና ባለሙያዎችም ኃላፊነት ወስዶ ሊሰሩበት የሚገባ ነገር ነው ብዬ አምናለሁ። በግል አመሰግናለሁ። ሚድዋይፍ ኤልሳቤት ወልደየስ ከቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ከማተርኒቲ ዋርድ ነው የመጣሁት። እዚህ ቦታ ላይ በመገኘቴ እጅግ በጣም ደስ ብሎኛል። ምክንያቱም እስከዛሬ ድረስ የጡት ማጥባት ቀን እንደሚከበር አላውቅም፣ ግን ብዙ ትምህርቶችን እሰጣለሁ። ማለት ስለ ጡት ማጥባት ሌላ ትምህርቶችን እናስተምራለን። ጥሩ ነው እንደዚህ አይነት እንትን ላይ መሳተፌ፣ እንደዚህም አይነት ዝግጅት መኖሩ፣ እንደዚህ አይነት ኢቨንት ላይ መኖሩ ደስ ይላል። ጥሩ ነው። የተለያዩ አሁን ብዙ ነገሮች ተወርተዋል። ስለ ህጻናቶች ተወርተዋል፣ ስለ ሀገር ተወርተዋል፣ ስለ ቤተሰብ ተወርተዋል፣ ስለ ማህበረሰብ ተወርተዋል። ትልቁና ዋነኛው ነገር ደግሞ ስለ ጤና ነው እና በአመት 13 ቢሊዮን ዶላር ይወጣል። በእኛ ሀገር ሪሰርች አይደለም ይሄ፣ ውጭ በተሰራው ሪሰርች ነው። እና ይሄ መከላከል የሚቻለው ግን ወይም ደግሞ ይሄንን ነገር ማትረፍ የሚቻለው በምንድን ነው? ጡት በማጥባት ነው። ስለዚህ ዘላቂነት ያለው የጤና አቋም እንዲኖራቸው ወይም ደግሞ ቢውልድ የሆነ አንቲቦዲ የተስተካከለ የበሽታ መከላከል አቋም እንዲኖራቸው ልጆች እስከ 6 ወር በመጥባታቸው ብቻ 1 አመት 2 አመት የሚከላከልላቸውን አይደለም የሚያገኙት፣ ዘላቂነት ያለውን ነው የሚያገኙት። ስለዚህ እነዚህ ነገሮች መከላከል የምንችለው እናት ቤት ውስጥ እርፍ ብላ ጡት ስታጠባ ነው ብለናል። ጡት ማጥባት ደግሞ የሚከላከለው ወይም ደግሞ ጡት በማጥባቷ የምታገኘው ጥቅም ዶክተር እንዳለው የጡት የማህፀን ማኩረቻ ካንሰርን ትከላከላለች፣ የጡት ካንሰርን ትከላከላለች፣ በእርግዝና ጊዜ ተያይዘው የመጡትን የሰውነት መጨመሮችን ትከላከላለች፣ በእድሜ ጋር ተያይዘው የሚመጡ የደም ግፊቶችን፣ የስኳር በሽታዎችን ትከላከላለች። እነዚህ ሁሉ ነገር አንድ ሴት ተከላከለች ወይም ጤናማ ሆነች ማለት አገር አተረፈ ማለት ነው። የተለያዩ የህፃናት ትምህርት ቤቶች ሄደን ብናይ ህፃናቶች አንድ ልጅ ጉንፋን ይዞት ወይም ደግሞ አለርጂ ይዞት የተለያየ የሚተላለፉ በሽታዎች ይዞት ቢመጣ ክፍሉ ሙሉ ልጆቹ ያስላሉ ማለት ነው። ወይም አመቱ ሙሉ እንዳሳሉ አመቱ ሙሉ ጉንፋን እንደያዛቸው ነው። ይሄ ለምንድን ነው? ልጆቹ ለምንድን ነው ለዚህ ነገር የተጋለጡት ብለን ስናይ፣ ወደኋላ ተመልሰን ስናይ በቂ የሆነ የእናት ጡት ወተት አላገኙም፣ ወይም ደግሞ እናታቸው ተንከባክባ የሚገባትን የእናትነት ፍቅር ሰጥታ አላሳደገቻቸውም ማለት ነው። ስለዚህ እነዚህ ሁላ ነገሮች ነው የምናጣው ማለት ነው። ስለዚህ ጡት ማጥባትን ማበረታታት፣ ጡት ማጥባትን እንትን ማለት የግለሰብ ወይም ደግሞ የእኛ ብቻ ድርሻ አይደለም። ይሄ መንግስት በትልቁ ሊሰራበት የሚገባው ነው። ምክንያቱም ቀላል አይደለም። እንደዚህ ምስቅልቅል ያለችው ሀገሪቷ በዚህ ምክንያት ነው። ምክንያቱም አንድ ሴትን ማሳረፍ ይሄ ውዘጠኙ ሁሉ ብታርፍ አንድ ሴት ያተርፋል እንጂ መንግስት አይጎዳም። የተለያዩ ሁሉም ድርጅቶች ማለት ነው። ምክንያቱም እርግዝና ማርገዝ በጣም ከባድ ነው። ይህን ከባድ ነው ስል አቅም የላቸውም ወይም ደግሞ አይችሉትም ማለት አይደለም፣ ግን በእርግዝና ውስጥ በጣም ብዙ አይነት ነገሮች አሉ። ምክንያቱም ሆርሞናል ለውጥ ነው እሷ ላይ የሚመጣው። እነዛን ሁላ ሆርሞናል ለውጦች ችላ ነው ስራ ላይ የምትሆኑ ማለት ነው። ስለዚህ ከወለደችስ በኋላ የሚመጣባት ለምሳሌ ከልጇ ጋር የሚኖራት አታችመንት ወይም ደግሞ ከልጇ ጋር በሚኖራት የተሳሰረ ጥቅም ብዙ ነገሮችን ታገኛለች። ይሄ ዲፕሬሽን ውስጥ እንዳትገባ፣ ድባቴ ውስጥ እንዳትገባ ያደርጋታል ማለት ነው። ቤተሰቡ ሰላም ይሆናል። አንድ ጣሳ ወተት ፎርሙላ ወተት በአማካይ ከ900 ብር እስከ 1000 ብር ድረስ ነው የሚሸጠው። ይህንን የሚችለው የትኛው ቤተሰብ ነው? በአብዛኛው የመንግስት ሰራተኛ ነው፣ አብዛኛው ሰው ማለት ነው አይደል? ነጋዴም ቢሆን 1000 ብር ይሄ ልጅ በአንዴ አይቀርም፣ ያድጋል፣ እድገቱ እየጨመረ ይሄዳል። አንድ ጣሳ ወተት ነው የሚበቃው፣ በሳምንት ከዛ በላይ ሊጠቀም ይችላል ማለት ነው። ይሄ ቤተሰብ ተበጠበጠ፣ ማህበረሰብ ተበጠበጠ፣ አገር ተበጠበጠ የምንለው በዚህ ምክንያት ነው። ስለዚህ ሁላችሁም ያው ዳዊት ብሎታል፣ ኤንጂኦዎችም፣ የተለያዩ የመንግስት መስሪያ ቤቶችም፣ የግል መስሪያ ቤቶችም በአብዛኛው እንደዚህ አይነት ችግር የሚታየው የፕራይቬቶች ላይ ነው። ምክንያቱም ለወለደች እናት ብዙ ትኩረት አይሰጡም። 4 ወር ይባላል፣ ነጋሪት ጋዜጣ ላይ 4 ወር ነው የሚለው። ያ 4 ወር ማለት ግን ከወለደች ከመውለዷ በፊት 1 ወር እንድትወጣ ትገደዳለች ይችላል። በአጋጣሚ
ምጧ መጥቶ ከወለደች ያንዶ ይቃጠላል ማለት ነው። ለምን ለሷ አይደል የተፈቀደላት? ነጋሪት ጋዜጣ አራቶ ማረፍ አለባት እስካለ ድረስ በፊትም ወጣችሁ አሁንም ወጣችሁ ሳትወጣ ወለደች ለምን ነው በትክክል አራቶ ማታለፈ? ከዛ በኋላ እሱ እንዳለው ለማን ነው ልጇን ሰጣምት መጣ? በትክክል ስለ ልጅ አያያዝ የሚያቀሰው ነው ወይ ይሄንን ነገር ነው ያደረገው? እኛ ሆስፒታል የተከሰተ አንድ ሴናሪዮ አለ። አምስት ወር አራት ወር ቆየች፣ አንድ ወር የአመት ፍቃድ ነበራት እሱን ወስዳ 6 ወር ላይ ወደ ስራ ተመለሰች። የቤት ውስጥ የምትሰራው ልጅ ወይም ደግሞ የምትይዝላት ልጅ ጡት መስጠት ነበርባት። ጡት ሰጠው ትናለው ልጁ ሞተ ማለት ነው። ይሄ ማለት እናትም ላይ ትም ይላል። በእርግጥ ግን ይሄ ሁላ ነገር የሆነው እናትየው ልጇን በስነ ስርዓት ቴኬር ሳታረግ ስራ በመግባቷ ነው። ስለዚህ ሁሉም የመንግስት መስሪያ ቤቶች የግል መስሪያ ቤቶች እዚህ ላይ ትኩረት ሰጥተው መስራት ይኖርባቸዋል። መንግስትም ሁሌም አገር ማዳን የሚቻለው እናትና ህፃናት ሰላም ሲሆኑ ነው። ከስር ነው ሁሉም ነገር መሰረት የያዘ መሄድ ያለበት ከስር ነው። እና አመሰግናለሁ። በጣም ብዙ ነገር ተብሏል። አመሰግናለሽ። በጣም ነው የምናመሰግነው ሶስታችሁንም። ሁሉም በያሉበት ተመለከቱን ከትምህርታቸውን ጋር አያይዘው ያለውን ነገር አሳይተውናል። ወደ ተግባሩ ስንመጣ ነው በጣም ብዙ ነገሮች እንግዲህ የሚፈትኑን አይደለም። የወሊድ ፈቃድ እንግዲህ 6 ወር ይሆን ብለን ብንጠይቅም ያገኘነው 4 ወር ነው። ያን 4 ወር እንኳን በአግባቡ ሰራተኛ እናቶች እየተጠቀሙበት አይደለም። ብዙ እናቶች ከወሊድ በኋላ አንደኛዋን ወር የሚወስዱት ድካሙንና ህመሙን ችለው ልጃቸውን ረዘም ላለ ጊዜ ለማጥባት በሚል ነው። እና እነዚህ ነገሮች ሁሉ ዛሬ የምናነሳቸው ወደ የሚመለከታቸው አካል ሲደርሱ ለውጥ እንዲያመጡ ነው። እንዲህ ሰምተህ ነው ብቻ እንዲቀር ሳይሆን ለውጥ በጣም ያስፈልጋል። እነዚህ ህጻናት እነሱ አፍ የላቸውም፣ ስለመብታቸው ሊናገሩ አይችሉም፣ ጎደለብን ሊሉ አይችሉም። በጣም ጤነኛ ሆነው የተወለዱ ህጻናት ደግሞ በአያያዝ ጉድለት ለማን እንደምንሰጠው በማናውቀው ሁኔታ የማናውቃቸው ሰዎች መተው ልጆችን ቴኬር የሚያደርጉት ብዙ አካላቸው ላይ ብዙ ጉዳት ይደርስባቸዋል። የስነ ልቦና ጉዳት ይደርስባቸዋል። በጣም በዚሁ የጤና እክል ይገጥማቸዋል። እና እነዚህ ሁሉ መከላከል የምንችለው ሰራተኛ እናቶች ልጆቻቸውን አርፈው በቂ ወሊድ ፈቃድ አግኝተው ማሳደግ ከቻሉ ነው። ከዛ ውጭ ደግሞ ሁሉም የመንግስት መስሪያ ቤቶችም ሌሎችም ትልልቅ ተቋማት የህፃናት ማቆያ ሊኖራቸውም ይገባል የሚል ህግ አለ። እሱ ግን እንግዲህ አዋጅ ሆኖ በደንብ ጸድቆ መመሪያም ደንብ ሞቶለት ሁሉም እንደተባለው ሊያቋቁም ይገባዋል ማለት ነው። ምክንያቱም እነዚህ ህፃናቶች ሲሞቱ በጣም ነው የሚያሳዝነው። በአያያዝ ጉድለት ምክንያት አካላቸው ሲጎደል በጣም ነው የሚያሳዝነው እና ለሁሉም ጉዳት ስለሆነ ይህን ትኩረት ይሰጠው ለማለት ነው። እንግዲህ ዛሬ ሁላችንም ተገናኝተን ይህን ርዕሰ ጉዳይ መወያ ያደረግ ነው። ከእናንተ ጥያቄዎች ካሏችሁ ጥያቄው እንቀበላለን። ጥያቄና መልሳችሁ ካደረግን በኋላ ፕሮግራማችን እንቋጫለን ማለት ነው። ማጥባት ዓለም አቀፍ ሳምንቱ ለስንተኛ ጊዜ ነው እየተካሄደ ያለው? በዓለም አቀፍም በሀገራችንም ለስንተኛ ጊዜ ነው እየተካሄደ ያለው ነው? ግን አሁን መሰረታዊ ጥያቄ ምንድን ነው? ይሄ ጉዳይ በቀጥታ የሚመለከታቸው ሚኒስቴር መስሪያ ቤቶችም ይሁኑ የክልሉ የአዲስ አበባ ጤና ቢሮም ይኖራል አይደለ? እነዚህ እዚህ ቦታ ላይ መጥተው በዚህ ጉዳይ ላይ አዌር አለማድረጋቸው እጅግ ስለገረመኝ ነው። ምናልባት የተጠሩ ብዙ ሊሆኑ ይችላሉ፣ የተመረጡ ትንሽ ሆነን መተን ሊሆንም ይችላል። ግን ይሄ በጣም ትልቅ ኢሹ ነው። እየሰማነውን ብቻ ሳይሆን እየተወራበትም እኮ ነው ያለው። እስከ 6 ወር የእናት ጡት አስፈላጊ እንደሆነ ይነገራል። ይህችን ሳምንት እንኳን መጥቶ የግንዛቤ ማስጨበጫ አለማድረግ ያልመጡበት ኬዝ ምንድን ነው? ሌላው አንድ ጥያቄ ምንድን ነው? አሁን ብዙ ጊዜ እሷ እንደ እህታችን ኤልሳ እንዳለችው የግል ተቋማት የፍቃድ አሰጣጣቸው እናቶች ከወለዱ በኋላ ቶሎ እንዲገቡ ነው የሚያደርጉት። በዚህ አጋጣሚ አንድ የመጣ ማሽን አለ መሰለኝ፣ የጡት ማለቢያ ማሽን ይመጣል። ከዛ በኋላ ይቀዳና ልጆቹ እንዲጠቡ እየተደረገ ያለበት ሁኔታ ነው አሁን ያለው። እና እሱ ነገር ሳይድ ኢፌክት የለውም ወይ? ለዶክተር ነው የምጠይቀው። ሁለተኛ ያ ወተት ምናልባት ለእናትየውም ሲቀጥልም ወተቱ የመቆያ ጊዜ ስለሚኖረው ሌላ ችግር አያስከትልም ወይ ነው? አመሰግናለሁ። አመሰግናለሁ። የእኔ ጥያቄ ምንድን ነው የሚሆነው? ስለ ጡት ማጥባት ስናወራ በገጠርና በከተማ ሁለት አይነት መልክ አለው ብዬ አስባለሁ። አሁን አብዛኞቹ ያነሳናቸው ነገሮች ከተማ ላይ ያሉ ችግሮች ናቸው። ገጠር አካባቢ ደግሞ ጡት የሚጠባው ልጅ ከእናቱ ማግኘት ያለበትን ነገር ያገኛል ወይ? እናቶች የሚመገቡት አመጋገብ ልጁ ማግኘት ካለበት ንጥረ ነገር አንጻር ትክክለኛውን ነገር ያገኛል ወይ የሚለውን ነገር እናነሳለን። እዚህ ጋር ትልቁ ነገር የግንዛቤ ጉዳይ ይመስለኛል። እናቶች ምን ማድረግ እንዳለባቸው አያውቁም። ተለምዷዊ የሆነውን የአመጋገብ ስርዓት ይከተላሉ፣ ከወሊድ በፊትም ከወሊድ በኋላም ያለው።
እዚህ ላይ ያለው እንደ ሀገር ያለው ግንዛቤ ምን ይመስላል የሚለውን ነገር ብትነግሩ እንደ አጠቃላይም ተቀለል ብሎም በኢትዮጵያ ከጡት ማጥባት ጋር በተገናኘ ክሪቲካል የሚባለው ችግር ምንድነው እንደ ሀገር አሁን ከፍቃድ ጋር ያነሳነው ጉዳይ አለ ፍቃድ ራሱን ችሎም በደንብ ያሰራል እኛ ሚዲያዎችም ልንሰራበት የምንችለው ጉዳይ ነው ብያስባለሁ ግን እንደ ሀገር ምን ይመስላል ከጡት ማጥባት ጋር የተገናኘው መልክ ምክንያቱም ከሌሎች ሀገሮች የተሻለ አይነት ትሬንድ አለ ብዬ አምናለሁ እኔ እንደ ግል ምክንያቱም ያደግንበት አካባቢ 6 ወር አይደለም ከዛም በላይ ጡት እየጠባን እንዳደግን እናቃለንና መስተካከል ያለባቸው ነገሮች ምን ሊሆኑ ይችላሉ ከዚህ ጋር በተያያዘ ኮሊድ ፍቃድ ጋር ስካውን የተሄደበት መንገድ ምንድነው ከፍ ለማድረግ አሁን ላይ ያለው ሂደትስ ምን ይመስላል ምክንያቱም ይሄንን ስናቀ ነው እኛም በደንብ ማገዝ የምንችለው እነዚህ ናቸው ጥያቄዎች አመሰግናለሁ 3 ጥያቄዎች ላይ አስተያየት ሰጣለሁ የመጀመሪያው የእናት ጡት ወተትን አልቦ ከመጠቀም ይሄ ፓምፑ ጋር ተያያዘ እንግዲህ ፓምፕ ሲደረግ የተወሰነ የእናት ጡት ፓምፕ በሚደረግበት ሰዓት ትንሽ ጡቷ ላይ የሚሰማ ስሜት እንደዚህ ሊኖር ይችላል ከዛ ውጪ ያን ያክል ዘላቂ የሆነ የሚፈጥረው ችግር ይኖራል ብለን አናስብም ምን ያክል ጊዜ ይቆያል የፓምፕ የተደረገው የታለበው ወተት እንደ ቴምፕሬቸር ነው እንደምናስቀምጥበት እንትን ለካውን በዚህ ሩም ቴምፕሬቸር በሚባለው እስከ 6 ሰዓት 8 ሰዓት ቢቆይ ምንም አይሆንም ንጽህናው በተጠበቀ መልኩ ታልቦ እስከ ተቀመጠ ድረስ ስለዚህ በርግጥ በ4 በ6 ሰዓት ውስጥ እናት ወደ ስራ እንኳን ምትሄድ በደንብ አልባ ከሄደች እና ባግባቡ ምንከባከብ እሱን የሚያጠባው ልጅ ሰው ካለ አክቹአሊ ይሄ ተግባራዊ መሆን የሚችል ጥሩ አማራጭ ነው። ስለዚህ እስከ 6 ሰዓት ያለምንም መለወጥ መቆየት ይችላል። ፍሪጅ ሳያስፈልግ ሌላ ነገር ሳያስፈልግ ፍሪጅ ውስጥ እስከ 3 ቀን መቆየት ይችላል። ዲፕ ፍሪጅ ውስጥ ከሆነ ደግሞ በጣም ለረጅም ጊዜ መቆየት ይችላል። ስለዚህ እነዚህን አማራጮች መጠቀም ይችላል። በርግጥ በደንብ ማለብና በቂ ወተት አልበን ከእናትየዋ ማቆየት የምንችል ከሆነ ይሄ በጣም ተግባራዊ አማራጭ ነው ጥሩ አማራጭ ነው። ሁለተኛው ሐሳብ በሰጥበት ደስ የሚለኝ የእናቶች አመጋገብና የእናቶች ጤናን በሚመለከት የነሱ የጤንነት ሁኔታና ያመጋገብ ሁኔታ ልጆቹ በቂ ወተት ያገኛሉ ያገኙም የሚያስፈልገው ነገር ያገኛሉ ያገኙ ከሚለው አንፃር አንዳንድ ንጥረ ነገሮች የእናትየዋ ያመጋገብ ሁኔታ በቂ ካልሆነና እናትየዋ አጥረት ካለባት በተወሰነ መልኩ የሚያንሱ ነገሮች ሊኖሩ ይችላሉ። በተወሰነ መልኩ ለምሳሌ አይረን ወይም ብረት የሚባለው ንጥረ ነገር እንዳንድ መነሻ መወሰድ ይችላል። እናትየዋ የደም ማነስ ካለባት ወይም የአይረን እጥረት ካለባት ወተቱም ብዙ ጊዜ የእናት ጡት ወተት በተወሰነ መልኩ መጠነኛ አይረን ያለው ግን ያለው አይረን በሙሉ ወደ ሰውነታችን የሚዋሃድ ተስማሚ ስለሆነ እስከ 6 ወር በቂ ነው የሚሆነው። የእናቶች ጤና ለልጁ ወተት ስለሚበቃው ስለማይበቃው በሚለው ሐሳብ ሳይሆን እንደ ጤና የእናትየዋ ጤንነት መጠበቅ አለበት። የምግብ እጥረት ወይም ሌሎች ነገሮች ካሉባት ለራሷ ሲባል መታከም አለበት እንጂ እሷ ጤነኛ ባትሆን ለምሳሌ ደም ማነስ ወይም ሌሎች ነገሮች ቢኖርባት የምግብ እጥረት ቢኖርባት የበለጠ ጡት በማጥባቱ ምክንያት ይሄ የምግብ እጥረት እያባሰ ሊሄድ እና ለልጁ መሄደው ወይም ይወጣው ወተት የማነስ ነገር ያጋጥም ይችላል። ስለዚህ ለራሷም ጤንነት ሲባል ለልጁም ጤንነት ሲባል ለሁለቱም የተመጣጠነ ድጋፍና አመጋገብ ያስፈልጋታል ማለት ነው። ከዛ ውጪ ግን በልጁ በሚጠባው መጠን ስለሆነ ወተት የሚያገኘው እንደዚህ አይነት ነገር ሲኖር ከልጁ ይልቅ እናትየዋ የመጎዳት እድል ነው ማለት ነው። እና ከሞላ ጎደል የተባሉትን ጥቅሞች ሙሉ በሙሉ በሚባል መልኩ ማግኘት ይችላል በአግባቡ ጡት የሚጠባልች ነገር ግን እናትየዋን የመጉዳት እና 100% ያለ መሆን እድል ስላለው ጥቅሞቹን ቢያገኝም እናትየዋን በአግባቡ መንከባከብ የተመጣጠነ አመጋገብ እና አረፍት እና እንክብካቤ እንድታገኝ ማድረግ ያስፈልጋል። በሶስተኛ ደረጃ የኢትዮጵያ ኮንቴክስት ወይም ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ምን ይመስላል? ስናስበው በተለይ በገጠር አካባቢ አብዛኞቹ እናቶች ጡት ስለሚያጠቡ ምናልባት እስከ 2 አመት እስከ 3 አመትም ስለሚያጠቡ በጣም ጥሩ ስታትስ ላይ ያለ ሊመስለን ይችላል ግን አይደለም። ይሄ ኤክስክሉሲቭ ብረስፊዲንግ ወይም ተከታታይነት ያለው ለ6 ወር ሌላ ነገር ሳይጨመር ጡት ማጥባትን
እና ደግሞ ከዛ በኋላ ለሁለት ወር መቀጠል ምግብ ከጀመርን በኋላ ሌሎች የሚያስፈልገው ነገር ከጨመርን በኋላ በተከታታይ ሁለት አመት እንዲጠባ ነው የምንፈልገው ወይም የሚመከረው እንደዛው ማድረግ አንጻር ስታዩት ወይም የስድስት ወር እንኳን ብቻ ብንወስድ ኢትዮጵያ ውስጥ እንደዛ አይነት ስታንዳርድ ነው የተበቀው ሙሉ ጡት ብቻ የሚያጠቡ 57% አሁን እኛም 89% ኤክስፔክት እናደርጋለን 57% ይሄ ማለት ከግማሽ ትንሽ ነው አለፍ የሚል ይሄ ለምንድነው በተለያየ ምክንያት ጡት ማጥዋት ይቆራረጣል ወይ ሌላ ወተት ይጀምራል ፎርሙላ ሊሆን ይችላል ሌላ ወተት ሊሆን ይችላል ሌሎች ነገሮች ሊሆን ይችላሉ ወይም ደግሞ ቶሎ ምግብ መጀመር ዙስተር ባራተር ለነዚህ ብዙ ምክንያቶች አሉ በጥናትም የተረጋገጡ አሉ እንደዚሁ ከስራም እናያቸው ነገሮች አሉ ልጇል ጡታል በቃውን በሚል ሊሆን ይችላል ጥቅሙ ካለመረዳት ሊሆን ይችላል ስራ ቶሎ መግባት ስላለባት ሊሆን ይችላል ብዙ ነገሮች እንደ ምክንያት ሊነሱ ይችላሉ ለማንኛውም ግን እስከ 6 ወር ጡት ማጥባት እኛ ሀገር ስናየው በጣም ትንሽ ነው እስቲ ብዙ ልንሰራበት ነው ኦልሞስት ግማሽ አካባቢ ወይም ከግማሽ ትንሽ የሚያልፍ ነው ስለዚህ ብዙ ስራ ይጠብቀናል በተለይ ደግሞ ይሄ ወደ ገጠር ስንሄድ ግንዛቤው ካላቸው እና ብንከታተላቸው የተሻለ ጡት የማጥባት ግንዛቤ ብንፈጥር የማድረግ እድሉ ስላላቸው እና አመለካከቱ ከሞላ ጎደል ጥሩ ስለሆነ የተሻለ ውጤት እናመጣበት የምንችል ነገር ነው ወደ ከተማ ስንመጣ አሁን ያለው ግንዛቤ ከግንዛቤ ጥረት የተነሳና በዘመናዊነት ምክንያት አንዳንድ የግንዛቤ ችግሮች ስላሉ ክብደት ይጨምራል ጡቴ ይወድቃል እና ሌሎች ብዙ ቀለል ቀለል ያሉ ምክንያቶችን በማቅረብ አንዳንድ ደግሞ በስራ ሪሊ ረፍት በማጣት ቶሎ ስራ መግባት አስገዳጅ በመሆኑ ምክንያት በእነዚህ አይነቶች በጣም ብዙ እናቶች ጡት ማያጠቡበት አጋጣሚ አለ እነዚህን በተጨማሪም ማገዝና ጡት እንዲያጠቡ ማበረታታት በደም ግንዛቤ እንዲኖራቸው ማድረግ ያስፈልጋል በጣም ቢዚ እንኳን ቢሆኑ ረፍት ባይኖራቸው እንኳን ቀደም እንደተነሳው የፓምፕ በማድረግ 6 ኖር ጡቶች እንዲጠቡ ማድረግ ይችላል አክቹዋሊ አመሰግናለሁ ዝጋ ለመጨመሪያ ክል ያው የጡት ማጥባት ሳምንት ስለሆነ አክቹዋሊ ጡት ማጥባት እስከ 6 ወር የተከታታይነት ያለው እስከ 6 ወር ድረስ የሚጠባውን አይነት ማጥባት ብቻ ሳይሆን ቶታሊ እስከ 6 ወርም በኋላ እስከ 2 አመት ከዛም በላይ እናቶች ሊያጠቡ ይችላሉ እና ይህ ፕራክቲሱን በመናይበት ጊዜ እውነት ለመናገር በእኛ ሀገር ያው ያጠባሉ እናቶች ይታወቃል ነገር ግን አሁን ኤክስክሉሲቭ ነው ወይ ወይም ደግሞ ትክክለኛ አጠባብ መንገድ ነው ወይ የሚለው እሱ ፋክተር አለ ምክንያቱም ትክክለኛ አጠባብ ወይም ኤክስክሉሲቭ ብረስት ፊዲንግ የምንለው አንድ እናት ቢያንስ አቨሬጅ ከ8 እስከ 12 ጊዜ በ24 ሰዓት ውስጥ ማጥባት አለባት። ያ ማለት አንድ እናት ቢያንስ በሁለት ወይም በየሁለት ወይም በየሶስት ሰዓቱ አካባቢ ልጇን ተከታታይነት ባለው መልኩ ማጥባት አለባት ማለት ነው። ሲቀጥል ደግሞ እናት ልታጠባት ትችላለች ወይም ደግሞ አጠባው ብላ ልታስብ ትችላለች የምታጠባበት መንገድ እንዴት ነው? ምክንያቱም ጡት በመሰረታዊነት የሚይዛቸው ኮንተንትስ አሉ ኒውትሪሽናል ኮንተንትስ ማለት ነው። አንድ እናት በምትሰጠው ጡት ብቻ የልጇን የምግብ ፍላጎት ማርካት ትችላለች። ነገር ግን የምትሰጥበት ወይ ለምሳሌ በአቀማመጡ ጡት እንደ ወደታች ተዘግቶ ስለሚቀመጥ ውስጥ ላይ የሚቀመጡት ነገሮች ይለያያሉ እንደየ ኮንተንታቸው ማለት ነው። ሞር ኦፍ ፋት ያላቸው ነገሮች ወደ ላይ ነው የሚቀመጡት ያው በዴንሲቲያቸው ልክ ማለት ነው። በሞር ኦፍ ፕሮቲን እና ውሃ ደግሞ ወደታች ነው የሚሆነውና አንድ እናት ቶሎ ቶሎ መታቀያየር ከሆነ ማለት ያጣባብ ቴክኒኳ ትክክል ካልሆነ ይሄ ልጅ በትክክል እየጠባ አይደለም ማለት ነው። ስለዚህ ያጣባብ ቴክኒኩን ማተር ያደርጋል። ስለዚህ እንዳጠቃላይ በችግር ከፍለን ለማየት ብንሞክር ጡት ማጥባት ላይ ያሉት መሰረታዊ ችግሮች አንደኛ በትክክለኛ ምግብ አለመውሰድ ወይም ደግሞ እሷ ኒውትሪሽናል ስታተስ ያልከው አንተ የጠየቀው ጥያቄ እሱ አንድ ፋክተር አለው። ነገር ግን ከዛም ውጪ ኢንአፕሮፕሪት የሆነ ኢንፎርሜሽን ስፕሪዲንግ አለ ወይም ደግሞ ይሄ የተዛቡ አመለካከቶችና የተሳሳተ መረጃ በማህበረሰብ ውስጥ የሚተላለፉ ነገሮች ማለት ነው። በእነሱ ምክንያት አንድ እናት በትክክል እንዳታጠባ ሊያደርግ ይችላል። ለምሳሌ አሁን እኛ ጋር ካዋለድን በኋላ ብዙ ጊዜ የሚጠይቁን ነገር አለ። ይመጡና ልጄ እንዳይጎዳብኝ የጣሳ ወተት ገዝቼ የምሰጠው ምናምን እንደዚህ ጥያቄዎች ይጠይቃሉ። ምክንያቱም በማህበረሰባችን ላይ ከእናት ጡት ይልቅ የጣሳ ወይም ደግሞ እነዚህ ፎርሙሌትድ የሆኑ ፕሮዳክትስ ጥቅም እንዳላቸው ተደርጎ የሚታሰብ አስተሳሰብ አለ። ሌላው ደግሞ ሳፖርት ነው። ሳፖርት ያስፈልጋል። አንድ እናት በትክክል ጡት እንድታጠባ ከቤተሰብ ጀምሮ ከአብሯት ካለው የትዳር አጋሯ ጀምሮ ቤተሰብ ሳፖርት ማድረግ አለበት፣ ኮሚኒቲ ሳፖርት ማድረግ አለበት። ምክንያቱም እንደምታውቁት ነው ጡት ማጥባት ቀላል ነገር አይደለም።
ልጁን እየተንከባከበች በየሁለት በየሶስት ሰዓት ማጥባት አለባት ማለት ሌሎች የቤት ስራዎችን ካቨር የሚያደርግላት ሌሎች ታስኮችን ካቨር የሚያደርግ ሰው ሊኖር ይገባል። ሌላው ደግሞ ከሄልዝ ፕሮፌሽናል የጤና ባለሙያዎች ትኩረት ሰጥቶ በጡት ማጥባት መሰረታዊ የጡት ማጥባት ዕውቀቶች ላይ ሰዎችን እናቶችን የማስረዳት ተከታታይነት ያለው ትምህርት የመስጠት ሚዲያዎችም ላይ ችግር አለ። እነዚህ ነገሮች ቢቀረፉ ለጡት ማጥባት ስታንዳርዱን ሊጨምር ሊያደርግ ይችላል ማለት ነው። ሌላ ያልከው ነገር ግን አሁን በገጠር በመናመን ያልከው ነገር የጠየቀው ጥያቄ አሪፍ ነው እና ቃልን ያው እኛም ያደግን እንደዛ ነው። አብ የፎርሙላ ነገሮች በቅርብ ጊዜ ነው እንደሚወጣሉ። ነገር ግን በትክክል እንጠባ ነበር ወይ የሚለው ጥያቄ ነው። ምክንያቱም ከእውቀት ማነስ ጋር ነው ጠባ ለእናቶች የሚያጠቡት። ያን ያክል ጊዜ አይሰጡም። ሜቢ ልጅ ሲያለቅስም ነው ጡት የሚሰጠው እንደ ማባበያ ነገር እንጂ እውነት ኒውትሪሽናል ስታተስ ይሄ ያስፈልገዋል በዚህ በዚህ ሰዓት ማጥባት አለበት ወይም በሚለው አይነት ሳይንቲፊክ በሆነ ቤዝ አይደለም። ስለዚህ ያው እንደዚህ አይነት ነገሮች ላይ ኢንፎርሜሽን በመስጠት እውቀት በመስጠት ለሰዎች እንደዚህ አይነት ደግሞ ኢቨንቶችን በማዘጋጀት ጡት ማጥባትን ላይ ለውጥ ማምጣት እንችላለን ብያለሁ። አመሰግናለሁ። ሰው ሊደግፋቸው አካል ያስፈልጋል ስንል ሊደግፋቸው አካል ከቤት ነው የሚጀምረውና ለባሎች የሚሰጣቸው የፍቃድ ቀን አለ። ለምሳሌ 11 ቀን አለና ያንን 11 ቀን በደንብ ባለቤታቸው ሊደግፋሉ ወይ? ለምሳሌ ሌላ አጋር እህት ወንድም እነዚህ ጎረቤቶች ምናምን ሲመጡ ልጁን ማያስ ሳይሆን ለእናቱ የሚያስፈልጋት ነገር ማረግና መደገፍ ያስፈልጋል። ለምሳሌ አንድ እናት ውሃ በቀን ውስጥ ከ7 እስከ 8 በአማካኝ ውሃ መጠጣት አለባት። ብርጭቆ ያገኘችው ምግቦች መመገብ አለባት። ይሄ አመጋገቧ እንዴት ነው? ምክንያቱም እሷ ካልተመገበች ይሄንን ጡት ማግኘት አይችልም ልጁ። ስለዚህ በትክክል ትመገባለች ወይ? በቀን 3 ጊዜ ተመግባ ጡት ማጥባት አትችልም። ምክንያቱም ሰውነቷ ለሷም መኖር አለባትና ሰውነቷም የሚጠቀመው ነገር ይኖራል። ስለዚህ እናትየው መጎዳት ስለሌለባት በቀን እንደ መክሰስ አይነት ነገሮች ያስፈልጋታልና ይሄንን ነገር ማሰብ ያስፈልጋል። ማገዝ እነዚህ ነገሮች እንድትበላ ልጇ ሲተኛ አብራ እንድትተኛ ሲነሳ እንድትነሳ በየሁለት ሰዓቱ ጡት እንድታጠባ ጡት ስታጠባ አቀማመጧ እንዴት መሆን አለበት እነዚህ ነገሮች የባለሙያ ድጋፍ ያስፈልጋል። ምክንያቱም አንድና ወልዳ ወደ ቤቷ ስትሄድ ወደ ቤቷ ከመሄዷ በፊት ያዋለደቻት አዋላጅ ነርስ ወይም ደግሞ ሚድዋይፏ ስለ አጠባቡ ማሳየት ይኖርባታል ማለት ነው። በቂ መረጃ መስጠት ይኖርባታል። እንደዚህ አቀማመጥሽ እንደዚህ ሆኖ መቀመጥ አለበት፣ ልጅሽን ስትይዥ እንደዚህ መያዝ አለብሽ፣ ጡትሽን በዚህ መልኩ መያዝ አለብሽ ብላ ይህንን ነገር ኢንፎርም ማድረግ ይኖርባታል ማለት ነው። እና እንደዛው ባሎችም እንደዛው ልጁ እናትየዋን ፀሐይ ማሞቅ፣ ልጁ ፀሐይ እንዲሞቅ ማድረግ፣ ዳይፐር መቀየር፣ ልጁ በየሁለት ሰዓት ጡት እንዲጠባ ማድረግ። በተለይ ሌሊት ላይ ብዙ ጊዜ አብዛኛውን ጊዜ እናቶች ይቸገራሉ እና የሚያግዛቸው ሰዎች የለም። ስለዚህ እዛ ሰዓት ላይ ማገዝ መደገፍ ያስፈልጋል ማለት ነው። ሌላ አንድ ጥያቄ ልጠይቅ የምፈልገው የጡት ማጥባት ሳምንት ነው ካለ እንግዲህ የወለዱ እናቶች ወይም ደግሞ የሚያጠቡ እናቶች ሳምንት ነው ማለት ነው። ይሄ ሳምንት አይደል ለእነሱ የምንሰጣቸው ሳምንት ነው እና ምን ታስቧል ማለት እንደ ሀገር እንደ መንግስት እንግዲህ ኢትዮጵያ ውስጥ ነው እያከበረን ያለ ነው። ሁሉም እናቶች ይሄንን ሳምንት ከልጃቸው ጋር እንዲሆኑ እየተፈቀደ ወይስ ምንድን ነው እየተደረገ ያለው? እና እናንተ የሚዲያ አካላት ናችሁ፣ በእናንተ ምክንያትም ህዝቡ ጋር መንግስትም ጋር መድረስ የሚቻለው እንደ ጋዜጠኞች እናንተ ምን ትላላችሁ? ይሄንን ቀን ስታከብሩ ይሄንን እንትን እኛን ስትጋብዙ ለሚያጠቡ እናቶች ምን ታስቧል? ይሄንን ነገር እንድትጠይቁልኝ እና የታሰበው ነገር እንደሆነ ባውቅ ደስ ይለኛል። አመሰግናለሁ። እሺ፣ በጣም እናመሰግናለን። ወደ እኔ ደግሞ አንድ ሁለት ጥያቄዎች አሉ። ተጋባዥ እንግዶችን በተመለከተ በተለይ የሚመለከታቸው አካላት አልተጋበዙም የሚለው ጥያቄ ዛሬ አሁን የዚህኛው ፕሮግራም ለጋዜጠኞች ብቻ ያዘጋጀ ነው ፕሮግራም። ከዛ በኋላ ደግሞ ለብቻው የጤና ባለሙያዎች፣ የመንግስት ኃላፊዎች፣ የተለያዩ ድርጅቶች፣ ቀጣሪ ድርጅቶች፣ የሰራተኛ ማህበራት ኃላፊዎች የሚገኙበት ደግሞ እነሱ ለብቻቸው ደግሞ ውይይት የሚያደርጉበት እዛም ላይ እናንተ ዞር ዞር ትገኛላችሁ። እንደሱ አይነት ፕሮግራም እያዘጋጀን ነው። የዛሬው ግን ለጋዜጠኞች ብቻ ይህንን ቀን ምክንያት በማድረግ ሀሳባችን ለማሰማት ነው እናንተን የጠራ ነው። ሌላኛው ለስንተኛ ጊዜ ነው የሚከበረው? ዛሬ እንግዲህ የተገናኘ ነው ምቾት መልቲ ሚዲያ ከመቅረጽ ጠቅላላ ሆስፒታል ጋር በመተባበር ያዘጋጀውን ፕሮግራም እና እንደ መንግስት ሳይሆን እንደ አንድ የሚዲያ ድርጅት ኃላፊነት አለብን። ምክንያቱም ምቾት የሚሰራው
ከናቶችና ከህፃናት ህይወት ጋር በተለይ ደግሞ ከቤተሰብ ጤናማ እድገት ጋር በተያያዘ ስለሆነ አንደኛው ስራችን ይሄ ነው። ስለዚህ እኛ ዛሬ እንደምትችሉት ነው ያዘጋጀነው። ለአራተኛ ጊዜ ነው ያዘጋጀነው። 2012 2011 አካባቢ ነው የጀመርነው። በተለያየ ፕሮግራሞች ነበር ስናከብር የነበረው። ከዚህ በፊትም የመጀመሪያውን ስናዘጋጅ እንደዚህ ጋዜጣዊ መግለጫና የውይይት መድረክ አዘጋጅተን ነበር። ከዛ ቀጥሎ ደግሞ በኢትዮጵያ ልጆች በተከታታይ ለሶስት ቀናት ለወላጆች የሚጠቅሙ ለሚመለከታቸው በተለይ ለፖሊሲ አውጪዎች ሊጠቅሙ የሚችሉ ፕሮግራሞችን እየሰራን አቅርበን ነበር። ሶስተኛው ሶሻል ሚዲያን በመጠቀም ከቀደም እንደነገርኳችሁ ተጨማሪ ወልድ ፈቃድ ለእናቶች የሚለው ዘመቻ የዛሬ 8 ዓመት ሲጀመር የተጀመረው በፌስቡክ ነው። ይሄኛውንም ከኮቪድ ጋር በኋላ በደንብ መሰባሰብና መገናኘት ባለመቻላችን ምክንያት ማህበራዊ ድረገጾችን በተለይ ቴሌግራምን ዩቲዩብ ቻናሉን በመጠቀም የምትችሉትን የጡት ማጥባት ሳምንትን ሰዎች እንዲወያዩበት እናቶች ጥያቄ ካላቸው ጥያቄያቸውን ለባለሙያ እንዲያቀርቡ እኛ ደግሞ ለነሱ ምላሽ በመስጠት እንደዛ አድርገን አክብረናል። ዛሬ ደግሞ እንግዲህ መጀመሪያው ቀን ነው። ከእናንተ ጋር ውይይት አድርገን ጥያቄና መልስ አድርገን ሀሳባችን ገልጸንላችሁ እናከብራለን። በሚቀጥለው ቅዳሜ ወይ ደግሞ ከዛ ቀደም ብለን ከቅድም እንደነገርኳችሁ ከባለስልጣናቱ ጋር ከሚመለከታቸው አካላት ጋር የውይይት መድረክ ይኖረናል። የፎቶ ኤግዚቢሽንና ሌሎች እናቶች ደግሞ ቡና እየጠጡ ውይይት የሚያደርጉበት ፕሮግራም አለን እና ሰፋ አድርገን ልናዘጋጀው አስበን ይኸው እየተንቀሳቀስ ነው። ዛሬ እንግዲህ የመጀመሪያው ቀን ነው። ሁላችሁም እዛ ላይ እንድትገኙ በተለያየ ፕሮግራም ልንጋብዛችሁ እንችላለን። ይህን ይመስላል። ከዛ ውጪ ስለ ገጠርና ከተማ ውስጥም ስላለው ነገር አንስተ ነበር። ጡት ማጥባትን በተመለከተ ገጠር ላይ ጊዜ ያላቸው ብለን ነው የምናስበው። ሊያጠቡ ይችላሉ። ከልጆቻቸው ጋር በጣም ብዙ ግንኙነት አላቸው ብለን እናስባለን። ግን በጣም የሚደክሙ እርሻ ውስጥ የሚሳተፉ ቤት ውስጥ በጣም ስራ የሚሰሩ ቅድም ዳዊትም እንደገለጸው ባለቀሱ ጊዜ የሚሰጧቸው እዛም ላይ መስራት በጣም ብዙ ይጠበቅብናል። ግን ያው ባገኘነው አጋጣሚ ሁሉም ጋር ለመድረስ እንሞክራለን። ገጠሩ ጋር ገና አልደረስንም። በጣም ብዙ መስራት ይጠበቅብናል። ከተማ ውስጥ ደግሞ ዶክተርም ገልጾታል። ከዘመናዊነት ጋር በተያያዘ የስራ ጫና ስለሚበዛባቸው ጡት የማያጠቡ በጣም ብዙ እናቶች አሉ። ከዚህ ከፌሚኒዝም ጋር በተያያዘ ሴት ልጅ መገደድ የለባትም። በወሊድ ትቸገራለች። ምጥ በጣም ሌላው አስቸጋሪ ነገር ነው። ከዛ ደግሞ እንደገና ጡት ማጥባት አለባት ተብላ መገደድ የለባትም የሚል እሳቤ ከተማችን ውስጥ አለና በዛ ምክንያት እናቶች ጡት እንዳያጠቡ በጣም ሀሳባቸውን የሚሰጡና ሀሳባቸውን የሚከፋፍሉ ነገሮች አሉና እነዚህ ሁሉ እንቅፋቶች ናቸው እንዳያጠቡ የሚያደርጓቸው። እነዚህን ለመቅረፍ ደግሞ አንዱ ያለን እንግዲህ ኃይላችን ሚዲያው ነው ብለን ስለምናስብ እኛም መድረስ በምንችለው አቅም እንደርሳለን። ከዛ ውጭ ደግሞ ከእናንተ ጋር መገናኘታችን አንደኛው አላማው እኛም ማንደርስባቸውን እናንተ በደንብ ስለምትደርሱባቸው የጡት ማጥባት ነገር እንግዲህ አሁን 57% ሲባል መቼም ያስደነግጣል አይደል? እንደ ኢትዮጵያ ላለው አገራት ጡት ማጥባት እንዲያውም ለምንድን ነው የምታወሩበት? ምክንያቱም ሁሉም ሰው የሚያምንበትና የሚቀበለው እናቶችም እንዲሁም የሚሰጡት ነገር ነው ተብሎ ነው የሚታሰበው። ግን ቁጥሩ እንደምታዩት በጣም አናሳ ነው እና ያ ማለት ሀገራችን ላይ የምንፈልገውን እድገት ለማምጣት በጣም ያስቸግረናል ማለት ነው። በትክክል ጡት የጠባ ልጅ ነው ማሰብ፣ መመራመር፣ አርቆ ማየት የሚችል እና ጥሩ ተማሪ የሚወጣው ጥሩ የስራ ፈጠራ ሊኖር የሚችለው እንደዛ ማሰብ የሚችል ልጆችን ማሳደግ ሰዎች ነው። ያን ማድረግ ካልቻል ደግሞ ኢኮኖሚካሊም ሀገራችን የሚደርስበት እድገት በጣም ኋላ የቀረ ይሆናል ብለን ነው የምናስበው። ስለዚህ እንግዲህ ይህንን ፕሮግራም ያዘጋጀነው አላማ እነዚህ ነገሮች በእናንተ በኩል ለመድረስ ነው። በጣም እናመሰግናል። አታስጨንቂያቸው ተብያለሁ። ስለዚህ የ2015ን የዓለም አቀፍ የጡት ማጥባት ሳምንትን በዚህ መልኩ ምቹ ቤት መልቲ ሚዲያ እና መቅረጽ ጠቅላላ ሆስፒታል የመጀመሪያውን ፕሮግራም አዘጋጅተናል። ሰሞኑን በተለያዩ መድረኮች ደግሞ እንገናኛለን። መቅረጽ ጠቅላላ ሆስፒታል አዳራሹን ፈቅዶ ይህንን ሀሳብ እዚህ መተን እንድናዘጋጅ ጋዜጣዊ መግለጫውን እንድናዘጋጅ ሌሎችንም ፕሮግራሞች ሁሉ እንድናዘጋጅ ስለፈቀደልን እጅግ አድርገን ነው የምናመሰግነው። እናንተም ደግሞ ጊዜያችሁን መስዋዕት አድርጋችሁ በጣም ብዙ የሚዲያ የሬዲዮ ጣቢያዎችን፣ ቴሌቪዥን ጣቢያዎችን፣ ጋዜጦችን ጠርተናል። እናንተ ግን ይሄ ነገር በጣም ጠቃሚ ነው፣ ያስፈልጋል፣ መምጣት አለብን ብላችሁ ስለመጣችሁ እጅግ አድርገን ነው የምናመሰግነው። እንደ ቀላል አናየውም። በጣም ትልቅ ነገር እየሰራችሁ እንደሆነ እናምናለን እና እግዚአብሔር ይስጥልን። ሀሳባችን እንግዲህ በደንብ አሰራጭልን። ሳምንቱ ሙሉ በተለያዩ መድረኮች እንገናኛለን። እናመሰግናለን። ሰላም።